እንደ መሪ ሐሳብ የፈለኩት እንዲህ የሚል ቃል ነው በጎ ተጽዕኖ የሚያሳርፍ ህይወት በጎ ተጽዕኖ የሚያሳርፍ ህይወት በሚል መሪ ሐሳብ ጥቂት ጊዜ አብረን ከዚህ ከእግዚአብሔር ቃል ክፍል እንነጋገራለን ህይወት ለሁላችንም ከእግዚአብሔር የተሰጠች ብርቅ ስጦታ ናት ማናችንም የተቀበልነውን ህይወት በራሳችን አቅም በራሳችን ምርጫና ውሳኔ ልናገኝ አንችልም ነበር እያንዳንዳችን የተቀበልነውን ህይወት ምን ያህል ውድ እንደሆነ የዘፍጥረት ጥረት ጻፊ ሲናገር እግዚአብሔር አምላክም ሰውን ከምድር አፈር አበጀው ያፉንም እስትንፋስ ይፋ አለበት ሰውም ህያው

Zafterata kabadem wasagari yukui wa manchbetu ulbuchi kisa batuko itahalata batuko gona landa isa taim goncho menti cho isa im batuko yo ebikin gonim menti hundim ayalata bat amma wahalata walambo isin bat amma wahalat niwororon disamo isin wa itasi aman surafelam كروب إلام لو بكت كان ميكا إلام جبر إلام دو لكوي إت حالات ورورو أفورو إسن دو لكوك إستة كستة تك. إيه دو لين وندم لبوك أفهم لبام دجام لبام هو جس لبوك, لبوك. لبوك. يكمل مشكبي ما تم مشكبة واي وا يبكين وا دو لو دو لمن ساتوبي وا يبكين إسن نكسن إت أك فور دسنيتو

በራሪዎችን ፍጥረታትን ሁሉ ይግዙ ብሎ እዛ አላማ ሰጥቷል ፎርኒን ጎምኩይ በንጦም በጥም ጎማ ኡ ለዮ ሁንደኔም ደናም ይሃኮ ጪሞ ገስኖ ምስን ኤበዮን ቆጨሙን በለም ንቁጥ በንጦሞክ ወንሽኖም ቁጥ ዮመኒን ኩሚስ ዋሰገር ጫከን ኩራ ኦ ጪሞ ሰዊት ዋ ሰውክ ግን

don't leave my same. Kagan, when Carissa could die, Harasna of a catmalent and no, Gin, Tukisen, Tomone, Saden, Kum Hinch, Wororone, Laman Chechen, Iaco Aganik, of Lua Moisa, was a colo de Barum, Gundisima Sobiken. Basra Zaman, Wongelayan Amanoch Lai, Cafitania Tasilo Yader Rasu, Yolet Sawachin ዶክተር ኤርሚያስ በደንብ ስለሚያቅ መነሻውን ብቻ ልንገርና ወደ ሀዲኛ አዞራለሁ እነዚህ ሰዎች አንድኛው ጆርጅ ዊትፊልድ የሚባሉ ትልቅ አገልጋይ ናቸው ሁለተኛ ደግሞ ዮሐንስ ካልቪን ጆን ካልቪን የሚባሉ ትልልቅ ሰዎች ናቸው ስለ ሰዎች ግለ ታሪክ በተጻፈበት ካነበብኩት ስለ በጎ ተጽዕኖና በጎ ስላልሆነ ተጽዕኖ ትንሽ ነገር ላሳስባችሁና ወደ ቃሉ ክፍል መልሳችኋለሁ ጆርጅ ዊትፊልድ ሂጊሳኮ ስቢክን ዮሐንስ ካልቪን ምስክርነት እወቁይ ክድያኮ ጆርጅ ዊትፊልድ እንግሊዝ ኡለንም እንዲሁም ደግሞ አሜሪካ ኡለንም ወንጌል አዋድ ምን

soor sa'aatii jammaraa lukkinnee gamaamiinnee maroo konte kananbuut illa ge yoo go godaanin no godaanan kakka hukuu maccee samuukuu garamee koo yoo na oluu manni wanti waaraa ki'a ingiliizuu ullannee ameerika uullannee awwaadaqawwaadaqa awwaadaqa mataan manii mooluulda ba'lakkoo ingiliizuu laayiim innaa mooluulda ba'lakkaa ki'a kan landananii edamuumoo edamamaa makiinaa.

Johannes Calvin. Lasa git kagi mi koi, wali sa sa ra man, is awada kambe, girra kulushman, waruken, egoci waru kisam, kagoch in firukui moim, yo. Ame asazinan. Balahi mo, badarakui. Diri roga ka, kumin wangel sabaka kui. Eba kuman, kagoch idabat ፍኩሞይም ሎሰማኳኔ እኮ እሴም ክች አቃ ሆጋቃ ሱሲ ያቀሚናጋከም ያኮ በጣም ያሳዝናል አሁን እኔና ዶክተር እርሚያስ ዘማሪያኑም እዚ ያላችሁ መሪዎች አገልጋዮች ሁላችሁም ይህይል ከለፋን በኋላ በቀኑ መጨረሻ በጣም ደክመን ጨርቅ መስለን የለፋነው ህዝብ ደግሞ በዚህ በርገብቶ በዚህ ወጥቶ የሚሄድ ቢሆን ተጽኗችን አዎንታዊ ነው አሉታዊ ነው አሉታዊ ነው አሉታዊ ነው በጣም ያሳዝናል ኤለሰግ ጆን ካልቪን እስገግ ሄ አኮ ሄች ብክን እስገግ ታሪከን ጻፈ ቋኖ ኖዲ እስብክን ከእስ የኮ አኒ ኢል ዋኡክ አኒ ቸንሽ ገዳም ወሊሳ የሞ አይከ ሲብከቲን ዋኡ ገዳ ሎሲሲምን ዋኡ ገዳ ገስሚን ዋኡ ገዳ

ደስ እያለኝ ወደ ጌታዬ ሊሄድ ተዘጋጅቻለሁ በየከተማ ሁሉ ከጌታ የተቀበልኳቸውን ነፍሳት የት ማን እንዳለ አውቃለሁ እኔ ባልደርስ የሚይዙ ሰዎች በስርዓት አደራጅቼ ስላለሁ ደስ እያለኝ ወደ ጌታ ይሄዳለሁ ተጽዕኖ ከፍተኛ ተጽዕኖ እንዳሳደሩ ተናግረው ሄደዋል ጆን ካልቪን እኛ እዚህ ያለን ሰዎች ሁላችንም በአብዛኛው የጆን ካልቪን የአገልግሎት ውጤቶች ነን በጎ ተጽኖ ያሳደሩ ሰው ናቸው ጆን ካልቪን እኛ ወንጌል እንድንሰማ የመጡት የመጀመሪያዎቹ ሚስዮናውያን ከነ ጆን ካልቪን ተጽኖ የተገኙ ተማሪዎች ወጣቶች ነበሩ እንደነ ሚስተር ዳይ ያሉ እንደነ ኖርማን ካውዘር የነበሩ የነሱ አገልግሎት ፍሬዎች ናቸው እነዚህ አገልጋዮች የሚኖር ፍሬ አፍርተው የሄዱ ሰዎች ናቸው በዚህ አሁን በሚናገረው ርኢስ ላይ እግዚአብሔር እርግጠኝነትን ሰጥቶኛል እኔ ሌላ ርኢስ ላይም ልናገር እንደዚህ እያልኩ ሳለው ወንድሜ ሲዘምር ስለ ፍሬ ሲዘምር ጌታ ፈልጓል ስለዚህ ጉዳይ ይሄ ጉባኤ መስማት አለበት በልቤ ያለውን ሀሳብ ብያለሁ የሚኖር ፍሬ ልናፈራ ተጠርተናል በጎ ተጽዕኖ ልናሳድር ተጠርተናል ለዓላማ ተጠርተናል የለምቡዳን ንቃለዮት ቤተ ክርስቲያን እግዚአብሔር ስለ ባረካት ነገር ከማመስገን ጋር ለምቡዳ ከዚህ በኋላ እግዚአብሔር አዲስ ምዕራፍ ከፍቶላታል አዲስ ምዕራፍ ለምቡዳ ስሚ ከፍቶልሻል በጎ ተጽዕኖ የሚታሳርፊበት ዘመን መጥቷል እንደ አዲስ ስለዚህ ስለዚህ አዲስ ምዕራፍ ማሰብ አለብን ወደ ቃሉ ሊመልሳችሁ ከታሪክ እንማራለን ከመጽሐፍ ቅዱስም እንማራለን ለምን መጽሐፍ ቅዱስ ላይ ሮሜ ላይ ሄዳችሁ በሚትመለከቱበት ጊዜ የተጻፈ ሁሉ ለምናችን ተጽፏል ለትምህርታችን ተጽፏል ይላል ስለዚህ ዋሰገሪንስ ከበቀነናኑም ቤተ ክርስቲያን ሄችንስ ሄኦ ደናም ጪሞ ገስም ብክን ዋሰገር ተሰሎንቅመን መን ሄችንስ ተማሎ ምስን ዲሳኮ ኦንትወሽ ቀቅንሳ መኪና ሞ ኖም ኤኦንቶሽ ሞ ነን ተ እሱ ተጽእኖ እስካ ኮይታ ወጬን አሶ ቶክ እተክኳር ቤተ ክርስቲያኖ ብክን ጎቶ ውሽኩሮም ከበለም ዮሀን ከበል በጣም የሰለጠነች ከተማ ናት ተሰሎንቄ በላይ ለጉብኝት ብዙ ሰዎች የሚፈሱባት ከተማ ናት ከተማ በአሁኑ ጊዜ ክርስቲያኖች ይኖሩባታል በዛ በርከት ያሉ ክርስቲያኖች የነበሩባት ከተማ ናት

ሰሳንት ሶስት ሰንበትም ያህል ቅድም ስናነብ ሰምታችኋል ሰሳንት ወንጌል ተሰሎንቄ ከተማ ወጮ ተሰሎንቄ ከተማ ሰሳንት ወንጌል ወጭ አለሰግ ፊልጵስዩስ ከተማን ገንባው ሀው ከበደም ሆለማ ዋራ አይሁድም ተበሳጭተው በአገልግሎታቸው ተበሳይተው መጡ ይላል እና መጥተው ጳውሎሳም ሲላሳም ሐዋርያት መጡ ሲላስ ይወቁ

Yesus awarin murti akoman of katman wongela ala sagi. Urama firamuk beya gisamot nim danam silosi samot nim gada afutren firama wongel awadam ku yobe yu ehap aulos lesson isu bikins alot sami wa wongel lejeret win amalum tasalon yo ogo toy kishumoy kisire haibi obes kake nefor at egere

የአፈማኮበኝ ሞኤ ያኪያ እንዲህ ብሎ ተናገራቸው ስለ ቁጥር ስምንት ምት ከእናንተ ወጥቶ የጌታ ቃል በመቅዶኒያ ና በአካያ ቢቻ አልተሰማምና ነገር ግን ምንም እንድንናገር እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል በስንት ስፍራ በሁሉ ስፍራ ተወርቷል እሱ ገጎም ሞ ሄአሞደያ

የእግዚአብሔርን ቃል መሰረት ያደረገ በጌታ መታመን በህይወታቸው ስለነበረ በፍጹም መረዳት የተመሰረተ የእግዚአብሔር ቃል እረዳትና በእግዚአብሔር ህልውና የመታመን አቅም የነበራቸው ሰዎች ስለነበሩ ነው ይህ ሐሳብ በክፍሉ ላይ እንዲ ተብሎ ተገልጧል ቁጥር አምስትን ከእኔ ጋር ተመልከቱ እነዚህ ሰዎች የጌታ ቃል ወደ እነሱ በደረሳቸው ጊዜ ቁጥር አምስት ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና ቁጥር አስር ደግሞ እንዲህ ይላል ልጁን እርሱንም ኢየሱስን ከሚመጣ ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖቶች ወደ እግዚአብሔር እንዴት ዘወር እንዳላችሁ እናውቃለን ወንጌል ኪኑበያፉጥሬ ወንጌል አለኮይስ አናኒሳ

ሐዋርያት ሥራ 17 ቁጥር 2 ተመልከቱ ምን አይነት ወንጌል እንደተሰበከላቸው እንዴት ደግሞ እንደተረዱ ቁጥር 2 ጳውሎስም እንደ ወደ እነርሱ ገባ ሦስት ሰንበት ያለም ከነርሱ ጋር ከመጻህፍት እየጠቀሰ ይነጋገር ነበር ትምህርቱ የመጣው ከመጻህፍት ነው መጻህፍት የሚባሉት በዛ ዘመን የነበሩ መጻፍት ደግሞ ሙሴ ነቢያት ዳዊት የሚባሉ መጽፍት ናቸው በዛ ዘመን የነበረው ስለዚህ ምንም ያህል ጊዜው ጭር ይሁን እንጂ ሐዋርያው ጳውሎስ ለእነዚህ ሰዎች መሰረታዊውን የእግዚአብሔርን ልብ በሚገባ ገልጦላቸው አስተምሮ ነበር ከመጻህፍት እየጠቀሰ ያስተምራቸው ነበር ቅዱሳት መጽሕፍት የያዙትን እውነት በትክክል ለነሱ ማስተላለፍ ችሎ ነበር ምን ብሎ መጽሐፍት ምንድን ነው ያሉት ለተሰሎንቄ ሰዎች ጳውሎስ ያስተማረው ቁጥር ሶስት ሲተረጉምም እያስተማረ በነበረ ጊዜ ስተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ እኔ ይህ የሚሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበር አሃ

sitara gumim tira lo sukuy wasa gale hang akisa ku nes kinu win ala lantom i Jesus Christos wai bluik dol kinu gatisen asse om karar Christos masi asse amako wa asse manchi Jesus ati wai kinu nun uuk sagara wenchen asse ugatisanch itote ya akisa lo sami ekoyo yasra ግልጥ አድርጎ ያስረዳቸው ነበር ይሄ ቃል ኢየሱስ ክርስቶስ እርሱ ክርስቶስ መሆኑ መሲህ መሆኑን የእግዚአብሔር ተስፋ የታሰረበት ቁልፍ መሆኑን ሊከተሉት ሊያምኑት ህይወትን መስዋዕት አድርገው ሊሰጡለት የተገባ ጌታ መሆኑን በኤፌሶን አንድ ላይ ቁጥር አስር አካባቢ እንደምትመለከቱት የእግዚአብሔር አጀንዳና ሀሳብ ሁሉ የተጠቀለለበት ምን ሊበል ማስተርኪ ዋና ቁልፍ መሆኑን የእግዚአብሔር የመንግስቱ ንጉስ መሆኑን ጌታ መሆኑን ተርጉሞ ተርትሮ ያስተምራቸው ነበር በቃሉ ውስጥ በብሎ ክዳል ውስጥ የነበረውን የእግዚአብሔርን ልብ በሚገባ ገልጦ ያስረዳቸው ነበር ጳውሎስ ብቻ አይደለም ይህንን ገልጦ ያስረዳቸው ወደ ተሰሎኒቄ ምዕራፍ አንድ ሲትሄዱ ከጳውሎስ ጋር

ከረሙኬን ትረሞእስን እስኩይ ሎበከት ዲና መላ ዎሮሮ ሄኡኬን ዲነ መላይንዝ ነጻፍሮእስን ኡለ በብዙ ሀይልና በመንፈስ ቅዱስ መረዳት መጣ ውሳኔያቸውን በተመለከተ ሐዋር 17 ቁጥር አራት እንደዚህ ይላል ከነርሱም አንዳንዶቹ ተረተው ተረተው

I Jesus Christos, Aulosi, Silvanos, Wem Silasi, Sabacamo, Jesus Christos, Wabetukis, Amma Nito, Kanesugar, Tababaru, Yosawit, Cookit no watch a come, Wasagar Hanka. Kai lag ma chen sub wasagari kabalo sakam wasagari mathe ya mo namu kesa ma ya mni odanin chakisa ko sagari mni odanin ebikin hankin ጳውሎስ ስላስ ኪኑ አለላተከም ወንጌልን ኒፎሩውኖሞ ኒዶሉዊኖሞ ይተቃ የሱስ ክርስቶስ አለኮ ኢንኪ ተቃ አለኮ አይም ጠለ ሆን አንደኛ ተሰሎንቄ ምዕራፍ አንድ ቁጥር 10 ላይ ይሄ ቃል በጣም ደስ ይለኛል ከጣኦቶች ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ እነማ የመቅዶኒያ ሰዎች

የሱስ አዎንምን ሉሌ ወደኑዊት አመናን ኮ በጣንኮ ዘወር እንዳላችሁ ይናገራሉ ምን ሆናችሁ ገብቷችሁ ዘወር አላችሁ ተረታችሁ ዘወር አላችሁ ምንድ የተረዳችሁት የቃሉን ምስጥር ተረታችሁ የመንፈሱን አሰራር ተረታችሁ የእግዚአብሔር ልብ ገብቷችሁ እስከ ዛሬ ድረስ ያዋጣናል ያላችሁትን ነገር ሁሉ ከእግዚአብሔር ቃል መረዳት ጥልቅነት የተነሳ ከወንጌል ምስጢር መረዳት የተነሳ ይሄ ዋጋ አለው የምትሉት የአባቶች አምላክ የእናቶች አምላክ የራሴ አምላክ ሀብቴ ንብረቴ ምርጫዬ ክብሬ ታሪኬ ልምምዴ ምትሉትን ሁሉ እርግፍ አርጋችሁ ትታችሁ ኢየሱስ ከሞት የተነሳውን ንጉሥ ልትከተሉ ወስናችሁ ወደ ተመረቀው ጎዳና መጣችሁ እግዚአብሔር የተመሰገነ ይሁን ገብቶት የሚከተል ሰው ተጽዕኖ ማሳደር ይችላል የተረዳ ሰው ዶክተር እርምያስ ብዙ ጊዜ መድረክ ላይ የሚያስቀን እኔ የገባው አንድ ሰው ነኝ አሜን በሉ የሚል ቃሉ ነው አሁን ብዙዎች ነቢያት ሜዲያም ላይ ሲሰብኩ ምን ሲሉ የገባው ሰው ይላሉ የተሰለወቄ ሰዎች የገባቸው ሰዎች ናቸው ምንድነው የገባቸው የእግዚአብሔር ቃል ምስጥር የገባቸው ሰዎች ነበሩ የመንፈስ ቅዱስ ህሊውናና አሰራር የገባቸው ሰዎች ነበሩ የወንጌል ዋጋ ትልቅነት የገባቸው ሰዎች ነበሩ የኢየሱስ ክርስቶስ ማንነት ህሊውና ስራው ፍቅሩ የገባቸው ሰዎች ነበሩ ስለገባቸው ለአመታት ራሳቸውን ከሰጡለት አምላክ ወይም አማልክት መለየት አልከበዳቸው ስለገባቸው ስለተረዱ የእናንተን ታሪክ ከተሰሎንቄዎች ቄዎች ጋር ላያይዝ የለምቡዳ ታሪክ እዚህ ለምቡዳ እዚ ጋር ሚስዮን ጣቢያ በ1920 በተቋቋመ ጊዜ ኮርዲስ ኦፍ ላቭ በሚለው የታሪክ መጻፋችን ላይ የተቀመጠ ታሪክ ነው የታሪክ አባዱናጎ ጌታን ተቀብለው ትዳር መስርተዋል ዱትኬን ለቀከም ይሰም እና አባዱናጋም ኢየሱስ ክርስቶስ አባዶግሳም ኢየሱስ ክርስቶስ አይምና

ተሰሎን ቄዎችና ለምቡዳዎች ትመሳሰላላችሁ ኢንኪና ቀለሰ ኢንኪና ኮን ግራ ከምቢያን ኢያማን ሄው ክንየን ነው ኢያማ ሄው ንዩ ግራ ማሮይ የባይ ዘመርኩ ከሲንኮ ሞ ኪቦርድ ሞ ቃው ካረ ዮ ዮ ዝም ብሎ ቃል አይደለም እናገረው ምንናገረው ነገር ሁሉ የተመረጠ ሀይል ያለው በእውቀት ላይ የቆመ ብቻ አይደለም በመንፈሱ ህሊውና የተገራ

Hagari hima soko. Yako. Kafita inyafata nano hii. Hagari saka me nam gati saka mo ni kafitanya fatanano min marat usa cew imi nama kabal leto ar isen hagari som bi ane edia kamaman but ame me

እግዚአብሔር የሚያዝንበትን መስዋይት አልሰዋም ለአንዴም ለመጨረሻም ለኢየሱስ ሕይወቴን ሰጥቻለሁ ኢየሱስ የእግዚአብሔር ልጅ መድኒት ነው ባለቤተ ብትድንም ባትድንም ኢየሱስ ጌታ ነው ለእርሱ ሰግዳለዋል ጻክኑ ተረቶ በቆራጥነት በእግዚአብሔር ማመን በቃሉ ስልጣን ማመን በመንፈሱ ስልጣን ማመን ይለዋል እንደዚህ እስከ ቅርብ ድረስ ንሰንፌንቤ አፌቤ እስከ ኖሩበት ዘመን አባዱናጎ በከንባታና ሀዲያ ምድር ኢየሱስ ክርስቶስን ለመከተል የሚሞክሩ እውነተኛ ክርስቲያን ናቸው ተብሎ ወደ ጌታ ሄዱ የሚሞክሩ ልብ አድርጎ ሁላችሁም ሞካሪዎች ናቸው እንጂ የሚዘልቅ ክርስቲያን የለም በእኛ መካከል ግን ከእኛ መካከል አንዳንዶቻችን በመሞከርም ደካማንን አባዱናጎ ግን የተመሰከረላቸው ክርስቲያን ነበሩ በሞታቸው

ከጣዖታት ወደ ክርስቶስ በመረዳት ዘወር ያሉ ክርስቲያን ስለነበሩ በአባዶ ግሶ ህይወት ላይ ተጽዕኖ ማሳደር ቻሉ እግዚአብሔር ይመስገን ዛሬ እኔና እናንተ ባለንበት ዘመን ተጽዕኖ የሚያሳርፍ አማኝ ቁጥሩ እየበዛ ነው እየቀነሰ ነው ያለው በጣም እየወረደ ነው ያለው አመናት መላይ ድልኩ የትዮኮክ ወንጌል ሃንቀው ልን መላይ ድልኩ የትዮኩ ማን አወኖኮክ ኢየሱስ ደ ሙልዋደ ለኦ ነትዮኩ ዘመሮኮክ ኢየሱስ እንደ ሙልዋ እንደ አጎ ነትዮኩ ለምቡድን ዋይ ካማነን ወጫ ይወዳኑን ወንሹ ሰውት ካል ከበለፈበ ዋይ ኢጠን ሹሞ ኢከከምሲን ዲሳከክ አማጡክ ወንጌል አዋዳን ወሮሄኩ ኢንኪን ንመሽከይን ወንጌልን ወንጅ መሽከይን

kesan mayan man necha hinkid bat oda inkini ta koman wonge le mule malai aga kambeyon fitta kambeyon mo isakent gaton gaban ulako amma nati man nawi sakambes mule wa malai ki necha mo amois yesus christos bikin kid yamamuko lucas ongel miraf haya arat lai indezi tabale

ኢየሱስ ክርስቶስን ስንገልጥ ተመላለስን የወንጌልን ሙሉ ጉልበት በቃል ብቻ ለእናንተ አልተናገርንም የምንናገረው ቃል ከመንፈስ ቅዱስ ስልጣንና ኃይል ጋር ተያይዞ ነው የመጣ ከዚህ የተነሳ ከአንደበታችን የሚወጣ ቃል ስራ ይሰራል በሕይወት ላይ በትዳር ላይ ስራ ይሰራል በንግድ ላይ ስራ ይሰራል በእርሻ ላይ ስራ ይሰራል በዲያብሎስ እቅድና አጀንዳ ላይ ስራ ይሰራል በየሄድንበት ከተማ ሁሉ ቃሎቻችንን መንፈስ ቅዱስ እያከበረ ከቃላችን ጋር ይሰራል ህይወታችን በቃልና በመንፈስ ሙላት የተመራ ህይወት ነበር በመሆኑም የእናንተ አገልግሎት ልክ እንደኛው አገልግሎት በአካባቢያችሁ በመንደራችሁ በአውራጃችሁ በክልላችሁ በአገራችሁ በዓለማችሁ ሁሉ ኢየሱስ ክርስቶስን የሚያስጠራ ተጽዕኖ ለማሳረፍ የቻለ ነበር ይላል ለምቡዳ ስሜ ዱባንቾ ስሜ እግዚአብሔር በወንጌል በኩራት ያደረጋችሁ እናንተ ለኛ ለሁላችንም እግዚአብሔር እንደ ዘር የተጠቀማችሁ ናችሁ ዛሬ በዚህ ዘመን የወንጌል ሙሉ ፓኬጅ ከነ ሙሉ ክብሩ በእናንተ ላይ እንዲገለጥ እግዚአብሔር ይፈልጋል እንደ አዲስ እንደ አዲስ እንዳይቀዘቅዝ እንዳይደበዝዝ በእርግጥም አልደበዘዘም ቅድም መዘምራን እዚ ጋር ሲናገሩ መንፈስ ቅዱስ ያሳስበን ነበረው ወንጌል ጡፋሞዮ ይዶልን

ንየኖ ምሽምሽኮክ ሙርቴ አለመዕናኒሁ ብክነት ንዩሞ ምሽምሽኮክ ሙርቴ አለመዕናኒሁ ብክነት እንዶ ኢመኔ ዮክ ላም ቢመኔ ዮክ ሎምበ ኣእምገታ ከ ኡለ እንኳን ንየኖ ሙርቴ አሎሚክየ ከበለ ዮምኔ ቀረንች እንቴን መካክ አንጌን መካ ተማላለን

Loha febe yoko stesa denta febe. Meti mirmin yo. Asra and? Iska siddis timir beto hi lambut ambat alayyo. Kael malon. Abbison. High school. yo. Ostama robe. University of O kabamu lakam aganot hundi mi hukuk. Etun su waroro yama. Asa godana biki Isu ኤድ በደሩካ ኪድ ውሸጥኑ ማኒክኒ ውሸጥኑ ሚስን መላይሲ ደምኮ ወንጌልን ጣለህ ነው ሞይ ማት ከበደም ኒን ዮዌሽን ከሰማያንን ጫውኮ ወንጌልን ጣለን ሄሎ እሲና ሶሙት ወንጌል ኪን ሶሚንን ጩክ ሲሆን ወደኒን ጥላሊ አኳን እንኪ ነማኳን ይሆን ሄሎ ሄች ዶለ ሁንደንም ወንጌል ቱ ሲሶ በሄቸለን ሙርቲ አለ ዋ ኦሶቴ ይኮ ስለዚህ ተጽኖ የሚያሳድር ህይወት በመጀመሪያ ደረጃ በፍጹም መረዳት በፍጹም በእግዚአብሔር በመታመን በፍጹም ለመንፈስ ቅዱስ በመገዛት በፍጹም ለእግዚአብሔር ቃል ሁለንተናን በማስረከብ ላይ የቆመ መሆን አለበት ሁለተኛው ሀሳብ ተጽዕኖ ማሳደር የሚችል ህይወት ለክርስቶስ የተሰጠ ህይወት ወይም ፍጹም የሆነ የደቀ መዝሙርነት ልምምድ መለማመድ ነው ይሄ ሀሳብ ቁጥር ስድስት ላይ ተጠቅሶ ታገኛላቸው አንደኛ ተሰሎንቄ ላይ ቁጥር ስድስት እንዲህ ይላል ደግሞም እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ እኛንና ጌታን የምትመስሉ ሆናችሁ ይላቸዋል ቃሉን በብዙ ደስታ ተቀበላችሁ እኛንና ጌታን የምትመስሉ ሆናችሁ እዚህ አሁን ባነበብነው ክፍል ላይ ያለው ሀሳብ በጣም የሚገርም ነው እኛንና ጌታን የምትመስሉ ሆናችሁ ይህን ቃል ሌላ የመጽሐፍ ቅዱስ ክፍል ብትመረምሩ እውነተኛ ደቀ መዝሙር ለመሆን ወስናችሁ ተከተላችሁ እንደማለት ነው ወይም በአዲሱ መደበኛ ትርጉም ለክርስቶስ የተሰጠ ህይወት ለመለማመድ ወስናችሁ ተከተላችሁት ማለት እዚ ጋ ሁለት ሰዎች አሉ እንደ ምሳሌ የተጠቀሱ አውርያ ጳውሎስ ሉጤክ ኑ ተሰሎንቄ ዮም ታኪ አማናን የሱስ ክርስቶስ ለበኬን ሙርቴ ለካ ላካይ ላኮዮ ላሜክ ኑ ወንጌል መጨሰከምስን ሰከሚስን የሱስ አሴ ነስ ለበከን ሙርቴ ላካይ ላኮ ይምም ኔስ የሱስ ለምበመ ነው

ክርስቲያን ተባሉ ምን ማለት ነው የክርስቶስ ነጸብራቅ ኢየሱስን የሚገልጡ ወኪሎች በምናቸው አምስት ነገሮችን ጳውሎስ ለጢሞቴዎስ ብሏል ምንድ ነው ለጢሞቴዎስ ያለው በቃል በስራ በኑሮ በእምነት በመጽናት ለሚያምኑት ሁሉ ምሳሌ ሁን እንጂ ማንም ታናሽነትን Ayi naa ka'u kiristoos laa bima ayakkauma man mul'is bee kiristoos laa mbo wancoom sagarin kristos labin bima so hee noom eeccin kiristoos laa bima so amma inoom amma hanqin kiristoos laa bima so amma inoom gwaama laayi in kindi min kiristoos laa bima so awwansi noom eecc mu curoome awwansi min nagar. እኛንና ኢየሱስን የምትመስሉ ሆናችሁ ስለዚህ የሚያያችሁ ሰው ሁሉ እዴ እነዚህ ሰዎች የኢየሱስ ሰዎች ናቸው ሕይወታቸውን የለወጠው ኢየሱስ ነው ስለዚህ እነሱ የሚከተሉትን ኢየሱስን እኛም እንከተላለን ብለው በእናንተ ኢየሱስን መምሰል ምክንያት የብዙ ሰዎች ሕይወት ተለወጠ ለምቡደን ሉጤክ ሄክ ሚስዮናውያን ሄሽሙአ ንየኖ ደበሰሙክስ ለምቡደን Kabalon sa yi lohin chi jambara kabala febem. Washu muhoro. Dole dolen. Kore koren. Yesus labo ammo. Yesus labo anno. Yesus labo warada Alam ka wisi murubi Dinat ka wisi Mar ka An, An, An Tout聲 şey. Yesus ile enwe shamam. model Yesus Christosat. Ebar laben e Ebar laben e An Yesus laben ሸማ ሞያ ሙርቲኦ መን ዋሆሩ ቤቢክን ከበለም ኪጥ ኒህነ ኢየሱስ ወይ ሸምሁል ከበለም ኪጥ መሽቀዱት መን ሄሽ ደበሎል ከበደም ዋዮኮክ ቶቸፌ ቤ ነስ ወይ ሸምሞክ ኢየሱስ ክርስቶስ ለምቤ ነትቴ አስቀድሞ ያወቃቸው የልጁን መልክ እንድመስሉ አስቀድሞ ደግሞ ውስኑ አለን እኛ በእግዚአብሔር ውሳኔ ውስጥ የምንኖር ሰዎች ነን ውሳኔው ምንድን ነው ኢየሱስ ክርስቶስ አማኑመን ሁንድም የሱስ ክርስቶስ ለመሶ የሱስ ክርስቶስ አኑመን ዘረኝ ሄን ጠኖዩ ለምሳሌ ዚህ አካባቢ አሁን ትልቁ ፈተና ዘረኝነት ነው ሶል ሚዲያ ላይ አንዳንድ ጊዜ አነባለሁ ማይሆን ነውር ነገር ሶሻል ሚዲያ ላይ ተጽፎ እንሰማለን ዘረኝነት mልbዮረቃ ኦሮሞ ለንቤን ለን የኳከም እንኳን ግን

ሁለት የኳየር ቡድኖች ተጣልተው ሽማግሌ ሆኜ ገብቻለሁ እና አንዱ ቡድን መዝሙር የሚጽፍ ቡድን ዜማ የሚያመውጣ ቡድን ነው ሌላኛ ቡድን ኳየሩን በጸሎት የሚያገለግል በልሳኒም የሚናገር በመንፈስ ቅዱስ ሙላት የሚያገለግል እንደሆነ የሚሰማው ቡድን ነው ሁለቱም ተጣሉ ኋላ ነገሩን ለማየት ከሽማግሌዎች ጋር ሲንገባ በመንፈስ ቅዱስ ሙላት እናገለግላለን የሚሉት ጻፊ እና ዜማ አውጪዎቹን እነዚህ ደረቆች ናቸው የጌታ መንፈስ በውስጣቸው የለም ብለው ጣሏቸው ናቋቸው ማለት ነው እነዚህ ምጽፉ ደግሞ ዜማ የሚያወጡ እነዚህ ደደቦሽ ናቸው በመንፈስ ተሞላን ይላሉ እንጂ ዜማ ሲናቀርብ ድምፃቸው ጅብ ለመጥራት ነው እንጂ ለዝማሬ አይሆንም እህስ መዝሙር ስንል ለማበድ ሁሉ እንቅልፍ ሊወስዳቸው ይችላል መንፈስ ቅዱስ የተሞላ ሰው ይተኛል ማለት ነው በእነሱ ቋንቋ ስለዚህ ከእነሱ ጋር ማገልገል አንችልም እንላይ አሉ ሀዊና ነስ ሎማኒ አኒ ካ መን መጭ በነገራችን ላይ ረዥም ጊዜ ስለሆነ ነው የምነግራችሁ መንፈስ ቅዱስ ወማ ዜማ ቅኔ ጻፎ መዘምራን ገፌኦ መንቼ ዜማ ቅንኤ መንፈስ ቅዱሲ ተቀበላ ኬሰማ ያ ዋዶ መን ገፊኦ መንቼ ኩk የሱሳለተየ በሰጋ እንኳን አትቀባበሉሞ በአንድ መንፈስ በአንድ ልብ ታገለግሉ ዘንድ ተጠርታችኋል እንዴት በእናንተ መካከል ልዩነት ይታያል ብለን የገላትያን ምራፍ ቁጥ 1 አካባቢ ላይ ያለውን ቃል ጠቀስን እርስ በርሳችሁ ስትለያዩ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ዛሬ አገልጋይ ከአገልጋይ አይስማማ ስብከትን ማቴየ ወይ ሸማ ኢተሞይ ኳይር አዋዳ ኢተሞይ ሎማንቻ ኢተሞይ ህብረት ኢተሞይ መጽሐፍ ቅዱስ ኢተሞይ ኪናኖ ንየኖይ አባ ጎሌ ዳኛ ለዛ ነበር የነበረው ኢቴኩ ሾኪሶኮ ከዚህ ሶዶ ድረስ በእግር የሚያስኬድ ከሶዶ ሆሳና ድረስ የሚያመጣ ልዩ ፍቅር ኢየሱስን የሚመስል ፍቅር ነበራቸው ከዚህ የተነሳ ለውላይታ ቤተ ክርስቲያን እግዚአብሔር የኢትዮጵያን ምድር አሳልፎ ሰጣት ለሀድያ ለከንባታ ህዝብ የኢትዮጵያን ምድር አሳልፎ ሰጠ በእነሱ መካከል ኢየሱስን መምሰል ስለነበረ ዛሬ እዝቹ በዝቹ ኩሉ ነታዊሶ መንች ብኪን

ብዙዎቻችን በአሁኑ ጊዜ ህይወታችን ቢፈተሽ መንፈስ ቅዱስ ወደ ጌታችን ቢመጣ በመንፈስ ቅዱስ ፊት ነጻነት ደስታ የለንም ተሸማቀን አፍረን አንገት ደፍተን ነው የምንኖረው ለምን ኢየሱስን የሚመስል ህይወት ስለማንመራ ከሚሳደብ ጋር እንሳደባለን ከሚመኝ ሰው ጋር እንመኛለን ከሚሰርቅ ሰው ጋር እንሰርቃለን መንግሥት መስሪያ ቤት ላይ አሁን የምናየው ጉድ በአሁኑ ጊዜ አብዛኛዎቹ የእኛ መንግስት መስሪያ ቤት ሰራተኞች ወንጌላዊ አማኞች ምናልባትም አብዛኛዎቹ የቃለወት ልጆች ናቸው ጉቦ ሲቀበሉ አያፍሩም ኢየሱስን ሊመስሉ የተጠሩ ሰዎች ኤ ቢሮ ኢየሱስ አይ ሞይሶን ይጡ ገሜውለስ አብዛኛዎቹ አሁን ከእኛ ሰፈር ከድህነት ከጉስቁልና ከይከክ የወጡ ልጆች ሆሳና ከተማ ላይ ጠረጴዛ ላይ ስፕራይት የሚጠጡ እያስመሰሉ ቢራ ይጠጣሉ ኢየሱስን ማን ያሳይ ከምን ጊዜም የበለጠ ወንጌል ያፈረበት ዘመን ዲሆች የነበርን ትንሽ ብር መያዝ ያቃተን ዘመን ኢየሱስ ክርስቶስን የማይመስሉ ሰዎች በሰው ላይ በጎ ተጽዕኖ ማሳደር አይችሉም ለምቡዳ ስሜ በውስጥሽ ጌታ ያስቀመጠውን ኢየሱስን የመምሰል ዘር እግዚአብሔር ሊያበዛልሽ ይፈልጋል እሺ እንድት እንድትታዘዥ በተለይ ወጣቶች እሺ እንድትሉ ኢየሱስ እኔ ምንም ነገር ይቅርብኝ አንተን በመምሰል ባርከኝ እንድትሉ ህልውና በእኔ ላይ ይገለጥ የምትሉ ጥማት ያላችሁ እንድትሆኑ ክብሩን የምትጠሙ እንድትሆኑ ዳዊት ምንድድ ያለው እኔ ግን በጽድቅ ፊትና ያለው ክብርህንም ሳይ እጠግባለሁ ደቡብ አፍሪካ ሄጄ አጭበርብሬ ብራምጥቼ ጠግባለሁ አይልም ሆሳና ቢሮ አሰቃይቼ ጉቦ በልቼ ይጠግባሉ አልልም እኔ ግን በጽድቅ ፊትና ያለው ክብርህንም ሳይ ይጠግባል አዋጭ ጥጋፍ ሰላም የሚሰጥ ጥጋፍ እረፍት የሚሰጥ ባለጠግነት ኢየሱስ ክርስቶስን በመምሰል ውስጥ ያለ ሕይወት ነው ስለዚህ ኢየሱስ ክርስቶስን በመምሰል ተጽኖ የምናሳድር አማኞች አገልጋዮች እንድንሆን እግዚአብሔር ይፈልጋልና ለዚህ ነገር ትኩረት እንድንሰጥ በጌታ ፍቅር ላደፋፍራችሁ ወዳለሁ የሚገርማችሁ ነገር የተሰሎንቄ ቤተ ክርስቲያን ኢየሱስን ለመምሰል ራሷን ስለሰጠች ለአንድነት ምንም ችግር አይገጥማትም ነበር እንደ አንድ ሰው ወንዱ ሴቱ ትንሹ ትልቁ ባለጠጋው ዲሃው እንደ አንድ ሰው ከሐዋርያ ሥራ ምዕራፍ አንድ ጀምሮ እስከ ምዕራፍ ስድስት እንደምትመለከቱ ያመኑትም አንዲት ልብ አንዲት መንፈስ

ቆሮንቶስ ማለት ተሰሎንቆ ቤተ ክርስቲያን ና መቴዮም የሱስ ለብምን ይባኳ ኔኩ ምሽሶ አኔኩ ኤዱሄቼኖ ምስን ኤሴክኔ ዋሶጎ ይኸን ሦስተኛው ከዚህ ክፍል የምንማረው ትልቅ ተጽዕኖ ለማሳደር የሚጠቅመን ነገር በመከራ ውስጥ መጽናት በመከራ መጽናት ቁጥር 6 ላይ አሁንም እንዲህ የሚል ቃል ታገኛላችሁ ተሰሎንቄ የነበሩ ሰዎች ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ ይላል ይሄኛው በደንብ አያስረዳም ምዕራፍ ሁለት ቁጥር 14 ላይ ተመልከቱ ተሰሎንቄ ቤተ ክርስቲያን ህው አማናን ገንባ ህው ቁጥር 14 ምዕራፍ ሁለት ላይ እንዲህ ይላል ወንድሞች ሆይ በይሁዳ የምኖሩትን በክርስቶስ ኢየሱስ ያሉትን የእግዚአብሔርን ማህበሮች የምትመስሉ ሆናችኋልና እነርሱ ከአዩን መከራ እንደተቀበሉ እናንተ ደግሞ ያንን መከራ ከአገራችሁ ሰዎች ተቀብላችኋልና በብዙ መከራ ወንጌልን ተቀብላችኋልና ጸንታችሁ ቆማችኋልና ከዚህ የተነሳ በአካባቢያችሁ የእናንተ የክርስትና ጉልበት ከፍተኛ ተጽዕኖ ማሳደር ችሏል ብሎ ይናገራል በሐዋርያ ሥራ 17 ቅድም ባነበብነውም ክፍል ወንጌልን በተቀበሉ ጊዜ የገጠማቸውን ችግር ሐዋርያ ጳውሎስ እንዲህ ይላል ቁጥር 5 ምዕራፍ 17 አይሁድ ግን ቀንተው ከስራ ፈቶች ክፉ ሰዎችን አመጡ ህዝብንም ሰብስበው ከተማውን አወኩ ወደ ህዝቡም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ ባላገኟቸውም ጊዜ ኢያሶንንና ከወንድሞች አንዳንዶችን ወደ ከተማ አለቃዎች ጎትተው ይላል ጎትተው ሄ አሞሚን በይዝ ጎሳሰማ ከተምዳኑ ቢሮ ፌቤ

ሀወፍሰኮ እዮ ሀወሮሮን ወንጌለን ቆጠመ ኡለመኮ አመናኔኮ ተሰሎንቄመን ኤቢክን ወንጌል እስ ዌች ደበሰ ምን ሄቸም አረቅመን ደበሰ እስን ዋኢን ሙትየሙ ዋኢን ጎጌአሙ እና ክዕነናፉ ወንጌልም ሎበከት ያየንቾሮሮን ሌአ ከከፋኮዋን ሎበከት ገደንቾሮሮን ሌአ ከከፋኮም ናጨኩ እከከፎኖሀን ሀዋቁየ ተከከፉኮ ሆለመቁየ ተከከፉኮ ገደመቁየ በዛ መካከል በወንጌል ምክንያት የተሰደደችው የቃለዮት ቤተ ክርስቲያን ከፍተኛ የሆነ ቴክስት ጽናት አሳይታ ዛሬ ቃለዮትን እግዚአብሔር በኢትዮጵያ ብቻ ሳይሆን በመላው ዓለም ዘር አድርጓታል ክብር ለእግዚአብሔር ይሁን ዶክተር ተስፋ ያቆብ የእኛ ዋና ጸሀፊ አንድ ጥናታዊ ጽሑፍ ሲያቀርቡ እንዲህ አሉ በሃያኛው መቶ ክፍለ ዘመን በዓለም ላይ ከደረሱ አሰቃቂ መከራዎች ሁሉ ስደቶች ሁሉ ከፍተኛው ስደት የደረሰው በአፍሪካ ነው ከዚህ ከፍተኛ ስደት ደግሞ እጅግ ትልቁን ድርሻ ጽዋ የጠጣችው ኢትዮጵያ ናት በኢትዮጵያ ደግሞ የዚህ ጽዋ ትልቁ መከራ ገፈት ቀማሽ ቃለዩት ናት ይላል ይህ በጥናት ላይ የተመሰረተ ነው ነገር ግን በዛ ስደትና መከራ መካከል በሀያኛው ዘመን የነበሩ ክርስቲያኖች ጻንተው በመቆማቸው ስታቲስቲክሱን ንገራችሁ ከምንጊዜውም ይልቅ የኢትዮጵያ ቃልዮት ቤተ ክርስቲያን የእድገት ግራፍ እንዲህ ቀጥ ብሎ የሄደው ዘመን በስደትና በመከራ የተናጥንበት ዘመን ነው እግዚአብሔር የተባረከ ይሁን ለምን የጸኑ ክርስቲያኖች ስለነበሩ ያየንች በዶቤኬን ገደንች ሆላንች አጲሰንች በዶቤኬን

አጥባብ የተክርስቲያናትን ባረከ ዛሬ አጥባብ የተክርስቲያኖቻችን ትልቅ ጉልበት ያላቸው ናቸው በአገልጋዮች ተባረክን በነጋዴዎች ተባረከን ተባረክን ተባረከን ከበስተጀርባ ያለው ታሪክ በመከራ ጸንቶ መቆም ነው ኩክኒን ሻማኮ ሳሙ ሀወሮሩን ቄዶሮሮን ወንጌልን ቆጥና ሙርትና ኡልም ሳሞ ቆጥኖ ምስንዋ እሰክ አራተኛው ከዚህ ክፍል የምንረዳው ተጽኖ ለማሳደር የሚረዳ ነገር በዚህ ክፍል ላይ ከተሰሎንቄ ሰዎች የምንረዳው ትልቅ ነገር ወንጌልን በየትኛው መጋጣሚ ለመመስከር ደፋር መሆን ወንጌልን በየትኛው መጋጣሚ ለመመስከር ደፋር መሆን ቁጥር ስምንት እንዲህ የሚል ቃል ታገኛላችሁ በዚህ ክፍል ላይ ከእናንተ ወጥቶ የጌታ ቃል በመቅዶኒያእና በአካያ ብቻ አልተሰማምና ነገር ግን ምንም መናገር እስከማያስፈልገን ድረስ በእግዚአብሔር ያላችሁ ፍቅር የወንጌል መልእክት ከእናንተ ወጥቶ በመላው የሮማ ጊዛት ታውቋል ወንጌል ተናጋሪዎች ናችሁ የኢየሱስ ክርስቶስን የማዳን ሥራ ለመናገር ልባችሁ አፋችሁ የተከፈተ ነው የወንጌል ሰራተኞች ናችሁ እምነታችሁ በስራ በየቀኑ ሲገለጥ ምትታዩ ክርስቲያኖች ናቸው መትመትናን መትመንች ጻፍኩይ ቶንሲ ሊሳኩ ቶንሲል ሜመን ለቀከም ደለ ከሌለ ወሮ ዮጥስ ቶንሲል ዮስል አከሞ እሱ አረት በጋን እሱ በሉ እንደም ዮወደ ቤደ አከሞ ዩ መትመት መጥናን እጡጋ ግን ቄጆ ባልዱ ዮስል አከሞ በጋን ሙልባል ቤተክርስቲያን ወንጌል በጠከም ልማት በጠከም ኮያ አከም ወንጌል በጣም ይካካ ከኔ ዮ አማናት ስለዚህ ወንጌል ሰራተኛ ሆነን ወንጌል አብሳሪዎች ሆነን እንድንገለጥ እግዚአብሔር ይፈልጋል ተጽዕኖ ማሳደር የምንችለው ወንጌል መመስከር ከቻልን ነው ወንጌል መመስከር ደግሞ ምርጫ አይደለም ትእዛዝ ነው መታዘዝ ነው ያለብን ትእዛዙ ደግሞ በሰማይና በምድር ስልጣን ካለው ከኢየሱስ ነው የተሰጠን ለምቡዳ እስከ ዛሬ ድረስ በተዘዋዋሪ ወንጌል ሰብካለች እኔን እስከ ማቀው ድረስ አሁን ግን እግዚአብሔር በቀጥታ ተገለጭ ይልሻል ተገለጪ ከዚህ በኋላ ወንጌል የሚሰሪበት ዘመን ነው ይሄ ሸላ ሸላ በቃ ለሲስ እኩይ በኪስ እኩይ አጥስ እኩይ አጤር ባዱለ ለኢሳ ዱነ ከባ ባዱ መላይ ለዲሳሞ ለለዲሳሞ መንጓሞ አመጡጓሞ አለምን ሁንድነም ወንጌል አለላት ምን ክሱም ፎቄን ዶል ዋራኮ ዛሬ ጠዋት አንድ አገልጋይ በመካከላቸው አይቻለው ከወልንጭቲ አካባቢ እዚህ የጠራችሁት እዚ አሁንም አየዋለሁ ጌታ ይባርካችሁ ይሄ ዘመን ወንጌል የምንሰራበት ዘመን ነው የክርስቶስን ፍቅር ለማካፈል ደፋሮች የምንሆንበት ዘመን ነው በእግዚአብሔር መንግስት ወንጌል ስራ ላይ ከፊት ይልቅ የምንረባረብበት ዘመን ነው በዝማሬ ኪቦርድ ሞቅ አርጎን የምንዘምርበት ዘመን አይደለም ማሳ ላይ የምንገኝበት ዘመን ነው ብክን ለምቡዲንስ ሀያ ሰላሳ መቶ ሚስዮናውያን እንዲወጡ እግዚአብሔር ይፈልጋል ሽማግሌዎች ስሙ ኳይሮች ስሙ የወጣት አገልጋዮች ስሙ ጥሩ የሆነ ዘር በውስጣችሁ አለ የጀመራችሁ ስራ አለ መጽሐፉ ግን ከፊት ይልቅ ትጉ ይላችኋል በምን ወንጌልን በማድረስ ዓለምን ለመለወጥ ትልቁ መዳኒት ወንጌል ነው የአሜሪካ ብር ጉልበት አይደለም የአሜሪካ ኒኩለር አይደለም ዓለምን የሚለውጠው የደቡብ አፍሪካን ብር አይለውጥም ዓለምን የመቀየር ብቸኛው ኃይል ያለው መድኃኒት በእኔና በእናንተ እጅ ያለ ምስኪን የሚመስል ደማሚት ወንጌል ነው ወንጌልን ለማድረስ መሽቀዳደም አለብን ዱባንቾ መሽቀዳደም አለብን አድያ መሽቀዳደም አለብን በወንጌል ምክንያት ነፃ የወጣሁኝ እኔ ነኝ የኢየሱስ ክርስቶስን ፍቅር ቀምሼ ህይወቴ የተለወጠው እኔ ነኝ የቤቴን ቆቅልሽ የተፈታው እኔ ነኝ የሚል ሁሉ የእርሱን በጎነት እንድትነግሩ የተመረጠ ትውልድ የመንግስት ካይናት ናችሁ ተብሎ ተጽፏልና ክህነታችን እንደገና ማነሳሳት አለብን ለወንጌል ስራ ልባችን መሰጠት አለበት ገንዘባችን መሰጠት አለበት ባለድግሪዎች ትልልቅ አዋቂዎች ለወንጌል መለየት አለባቸው ሀብታችን ለወንጌል መቀደስ አለበት ወንጌል መመስከር ወንጌል ማወጅ ሊንጨርሰ የሚገባ ትልቁ አደራችን ተሊኳችን ቤተክርስቲያን በምድር ላይ የምትቆይበት ዋና ምክንያት እሱ ነው መሟሟቅ አይደለም ስለዚህ ተጽዕኖ ለማሳደር ኦሮሚያ ክልል ላይ በየቀኑ ዛሬ ሰው እንደ ቅጠል እየረገፈ ካለበት አዲነን በዛ ሰፍር ሰላም እንዲነግስ በአማራ ክልል ላይ ሰላም እንድነግስ በሱዳን ሰላም እንድነግስ በሶሪያ ሰላም እንድነግስ በዩክሬን ሰላም እንድነግስ ከፈለግን የሰላም አለቃ ኢየሱስ በእነዚህ ምድሮች መንገስ አለበት ኢየሱስ እንዲነግስ ቁልፉ ደግሞ ወንጌል መሰበክ አለበት ወንጌል እንዲሰበክ ለምቡዳ ሰው መላክ አለባት ዱባንቾ ሰው መላክ አለባት ሀዲያ ሰው መላክ አለብን እምቀቅም ነው ያለው ቁጭ ብላችሁ ካፍቴሪያ ላይ የማኪያቶ አይነት ጥንካሬውንና ቀለሙን ዜብራ ምናምን እንዲትቆጥሩ አይደለም ገንዘብ የተሰጣችሁ ወገኖች ስሙ ኢየሱስ እንዲታወቅበት እግዚአብሔር ሀብት ሰጥቶናል እሱ የሰጠንን ሀብት ለሱ ክብር መገለል ልንጠቀም ዘመን መጥቷል በዚህ ነገር ላይ ጨካኞች በፍቅር የተቀደሰ መስዋዕት የምንሆን አገልጋዮቹ እንድንሆንለት ኢየሱስ ይፈልጋል የመጨረሻውን ሀሳብ ልንገራችሁና ልጨርስ በጎ ተጽዕኖ ማሳረፍ የሚችል የመጨረሻው የተሰሎንቄዎች ህይወት ኢየሱስ ክርስቶስን ዳግም መምጣት የሚጠባበቅ ህይወት የኢየሱስ ክርስቶስን ዳግም መምጣት የሚጠባበቅ ህይወት አለምን የምለውጠው ይሄ ነው ከታሪክ ልነሳ ወይም ከቃሉ ልነሳና ወደ ታሪክ ልውሰዳችሁ መረጃ እዚህ እንዲህ የሚል ቃል አለ አንደኛ ተሰሎንቄ አንድ ቁጥር አስር ላይ እንዲህ የሚል ቃል ተጽፏል እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ኢየሱስን ከሰማይ ትጠባበቁ ዘንድ ዞር ብላችኋል ኢየሱስን የሚጠባበቁ ሰዎች ነበሩ ተሰሎንቄዎች ኢየሱስ ዋሮኩ ኤብክን ደንገሞን

ሪ ይገዘግዝሃል ካንሰር ይገዘግዝሃል ወደድ ግን ጠላህም ክትፎስ ስለበላ ዘላለም የምትኖር አይምሰል ኢየሱስ ይመጣል ተሰሎንቄዎች ሞኞች አልነበሩም ኢየሱስን ይጠባበቁ ነበር ዛሬ ይመጣል ኢየሱስ ማታ ሊመጣ ይችላል ነገ ሊመጣ ይችላል ስለዚህ የሚበላውን አበላሌን ከኢየሱስ መምጣት አንፃር እያየሁ መብላት አለብኝ ገንዘብን የሚጠቀመው ኢየሱስ እንደሚመጣ አስቤ መሆን አለበት ጉልበቴን የሚጠቀመው ኢየሱስ እንደሚመጣ አስቤ መሆን አለበት ትዳሬን የሚመራው ኢየሱስ ነገ ከዚህ ሰከንድ በኋላ ሊመጣ እንደሚችል አስቤ መሆን አለበት ብለው ኢየሱስን ሲጠባበቁ አንድ ሰከንድ እንዳይባክን ለኢየሱስ ይኖሩ ነበር ልንገራችሁ እነ ዳፍ እነ ኖርማን ካውዘር እነ ቶማስ ላምቤ

እለግየባይ ጊር ወይ ሰከማሪም መዮዮያ ዘመረም ቢኦያ ኢቫንጀሊካል ሚሽን ሙቭመንት የተባለው እሳት የጀመረው እንግሊዝ ውስጥ ነው ጀርመንና እንግሊዝ ውስጥ ያ እሳት በእንግሊዝ ዘሩ ተቀሰቀሰ ከዛ በኋላ ወደ አሜሪካ ዘለለ አሜሪካ ላይ ፈነዳ ልክ ወንድሜ እንዳለው ፈነዳ

ኢየሱስ ክርስቶስ ነገ ሊመጣ ነው አንተ ትዳር እስክትመሰርት ብዙ ሰዎች ኢትዮጵያ ላይ ይሞታሉ እነዚህን ሰዎች የሚያድን መዳኒት በእጅ ኢየሱስ የሚባል አለ ወንጌል የሚባል አለ ሂድ ብሎ መንፈስ ቅዱስ ሲናገር ትዳራ ሆሴ ኢትዮጵያ መን ኢየሱስ ለሆይ አንመሮም ማቀቀ እያረኩ የአክሌረንስ ዳፍ ሆሳና ላይ ህንዳዊ ነጋዴ ቤት ቤት ተከራዩ ተከራዩ ቤት ነበራቸው አገራቸው ላይ ወላጆች ነበሯቸው አገራቸው ላይ ክብር ነበራቸው አገራቸው ላይ ሆሳናን ክራ አኩሚኒንስ ቤበል ኤድ አን ፎቃ አውክ ሆሳን ገሳን ከበል ቃቅ ይሰቃ ከበይ ፊል ያኩ አገከም በዮጋኩ ኩቱታኩ ሙስሙሳኩ ሳንቾ ሆጋቃ ሙቱ እንደም ካላቃ ሎኪታክ ያኬን በቁልም ቢያኑን በቁላሳቁዩ አመነን ዋባጋጋፉኩ

በዛ ዘመን በ 1920 ሜዲካል ዶክተር የነበሩ ትልቅ ሰው ለእኛ ወንጌልን ሊያደርሱ ተንከራተቱ የላከቻቸው ቤተ ክሳን ካደቻቸው ሜዳ ላይ ተጣሉ አሚሳንት ሳንቲም ሚሰጥ ሰው አጡ ደሀዩ ከድህነታቸው እኛን ባለጠጎች አደረጉ ኢየሱስ ይመጣል ብለው ስላመኑ ኢየሱስ ከመምጣቱ በፊት ልናጠቅ ኢትዮጵያውያንን ከሰይጣን መንጋጋ ላውጣ መዳኒት የሆነ ወንጌል በእጃ እያለ አልተኛም ኢየሱስ ስመጣ ከፍርድ አላመልጥም ፍርድ ሳገኘኝ የብዙዎችን ሕይወት ልታደግ አክሊል ልልበስ ብለው መጡ ዛሬ እኛ አክሊላቸው ሆንን ሃሌሉያ ለምቡዳ ኢየሱስ ይመጣል ኢየሱስ ይመጣል እና አባ ዶጊሶ እና ዱናጎ ትልቁ ስብከታቸው እስከ 1980ዎቹ ውስጥ አኔም ወንጌልን ይጋጉ ወንብ በልን በልን ባልን ሀዲ ዩላን ኢየሱስ ዋሮኮ ይሆነይኩ የዱባንቾ ኮ አይር ጥሩ ዘማሪዎች ናቹ ባካችሁ ኢየሱስ ይመጣል ብላችሁ ጻፉ መዝሙር ኢየሱስ ይመጣል ወደድክም ጠላይም ይመጣል እኛ ምድር ምድር የምናይ ሰዎች ሆነን ሞተናል ከዚህ የተነሳ መንፈሳዊ ጉልበት የለንም በየቀኑ ድንጋይ ስለ ስለድንጋይ ስለብር ስለማካቶ ነው የሆነው ኢየሱስ የክብር ንጉስ ይመጣል ኢየሱስ እናፋቂዎች እንድንሆን እግዚአብሔር ይፈልጋል ትምኪታችን ተስፋችን ኢየሱስ እንደሆነ በመረዳት ህይወትን እንድንመራ አስተሳሰባችንን ያ እንዲገራ ኢየሱስ ይፈልጋል እነዚህ ሚስዮናውያን ትምህርታቸውን ተው ሉጤን በይዋሩ ሚስዮናውያን ሃይስኩል ጉላ ድግሪ ዲግሪ አመዳዋርኮ ቶማስ ላምቤ ጣሌቴ ዶክተር ዲግሪ ኮ ese kese hasamku iwaramku timirtu rama lombu rama biru rama makinu rama mahin yesus warinet yesus e damu beman yokku etopia yakamu le yoman yokku ta watta ne seme yesus egello misin ya bugu ta matto hanna fi sakko e yemu yesus waro is sawinu mu yet balin balin yesus waro is sawinu mu yet daddalmu yi yesus waro is sawinu mu yet ሄኖ ሜቸውንደንም ትዳረው እንደንም ኢየሱስ ዋሮስ አጎል እንኪነሞል ናኪነና አምስቱንም ነገሮች ዳግም ላሳስባቸውን ሊጨርስ በሰው ሕይወት ላይ ተጽዕኖ ማሳደር ከፈለግን እነዚህ ቁልፎች ወሳኝ ቁልፎች ናቸው አንደኛው ቁልፍ የወንጌልን እውነት በትክክል ተረተን ለመንፈስ ቅዱስና ለቃሉ ሕይወታችንን ማስረከብ ሁለተኛ የተሰጠን የኢየሱስ ክርስቶስ ተከታዮች ኢየሱስን የምንመስል ቆራት ክርስቲያኖች ለመሆን መጨከን ሦስተኛ ሶስተኛ ክርስቶስን ለመምሰል አንድ እግር ብታነሳ መከራ አለ መናቅ አለ ስደት አለ መገፋት አለ ፈተና አለ ውስብስብ ነገር አለ ያም ቢሆን ኢየሱስ ክርስቶስን በነ ህይወት አላዋርደውም ብለን በመከራ ጸንተን መቆም አራተኛ ወንጌልን ለመመስከር ደፋሮች መሆን አፈት ባለመሆን መኪና ውስጥ መናገር ገበያ ውስጥ መናገር ኢየሱስ ያድናል ኢየሱስ መዳኒት ነው ሰው አመነ አላመን የራሱ ጉዳይ በርግጥ ስልት ተከትለን በሚጥም መልኩ ማቅረብ ተገቢ ነው እንደ ባለ ነገር ግን ወንጌልን ለመመስከር የምናፈር አንመስልም አባ ዱናጎን አንመስልም አባ ጎልን አንመስልም እነሱ አፋሮች አልነበሩም ጀግኖች የወለዱን ልጆች ነን የከበሩ አባቶችና እናቶች ከበስተጀርባችን አሉ ጸሎታቸው ከበስተጀርባችን አለ ከነሱ በላይ የመልእክቱ ባለቤት ኢየሱስ ከበስተጀርባችን አለ ስለዚህ ወንጌልን ለመመስከር ደፋሮች እንድንሆን ወጣቶች ደፋሮች እንድንሆን እግዚአብሔር ይፈልጋል መጨረሻም ይህን የምናደርገው ለምንድን ነው ብትሉ ኢየሱስ ከጥቂት ጊዜ በኋላ ይመጣል ከዚህ ሰከንድ በኋላ ሊሆን ይችላል ማታ ሊሆን ይችላል ከበኪነሰ በካመራ ወይ ማሮ ኢየሱስ ዋሩካር ሶደር ኩኳየር ምን አልባት ኢዋን መዘመሯን ይሄን ይመጣል ኢየሱስ መቼ እንደሚመጣ አታቁም ቃሉ ላይ የተባለው ሌባ ድንገት እንደሚመጣ ይመጣል ኢየሱስ አንዘናጋ እቺ ምድር ሊታልፍ ነው የሚታልፍ ምድር አታታልለን ኢየሱስ ክርስቶስ እንደሚመጣ በማወቅ የተገኘውን አጋጣሚ ሁሉ ለእግዚአብሔር ክብር በመጠቀም በኩራት የታረደውን በግ በክብር ልንቀበል እንዘጋጅ ቃሉን ጌታ ይባርክልን እንጸልያለን